ሽክላ ማለት ነው ወራይሉ እነዚህ እንትኖች ጀበና 50 ብር ማለት ነው ድስቶቹ ደግሞ 60 ብር ማለት ነው የሚያማምሩ በነገራችን ላይ ወራይሉ የሚያማምር ሽክላ ውጤቶች አሉ ማለት ነው ማነው በገንቦ የቀዳው እነን እንደምታልቋቸው ማጨሳ ምናምን ድስቶች ያማምራሉ እነዚህ ታጋቢ ነው ምናምን የሚያስረ ይህን ይመስላል እነዚህ ጀበና 50 ብር እነዚህ ደግሞ የአበባ ምናምን ማስቀመጫ ናቸው በጣም ያምራሉ ቡፌ ላይ ምናምን የሚቀመጡ ናቸው ደግሞ Thank you.